ሰላም ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ እንደምትመለከቱት በጣም ቀላል በጣም ፈጣንና ጣፋጭ የሆነ ቁርስ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። ይሄንን ቻናል ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን ኦል የምትለዋን መጫናችሁን አትዘንጉ። ስለምትሰጡኝ ፍቅር ስለምትሰጡኝ አስተያየት እጅግ አድርጌ አመሰግናለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ወደ ስራችን ስንገባ እዚህ ጋር ከተፈ ያዘጋጀዋቸው አትክልቶች አሉኝ። ስፒናችና ቤል ፔፐር ወይም ደግሞ የፈረንጅ ቃሪያ የምንለው በተለምዶ እነሱን ከተፈ ያዘጋጅቻለሁኝ። የተለያየ አትክልት መጨመር እንችላለን፣ የኛ ምርጫ ይሆነው ማለት ነው። እኔ ስፒናችና ቤል ፔፐሩ ቤቴ ውስጥ ስለነበር የተጠቀምኩት ማለት ነው። ስለዚህ እናንተም ያላችሁን አትክልት መጠቀም ትችላላችሁ። ከዛ በኋላ ወደ 5 የሚሆን እንቁላል ሰብሬ ጨምራለሁኝ። እንደነገርኳችሁ በጣም ፈጣንና ቀላል የሆነ ቁርስ ነው የምንሰራው ብያችኋለሁኝ። ይሄንን ቁርስ ብዙ ጊዜ የምሰራው ጊዜ በሌለኝ ሰዓት በቸኮልኩኝ ሰዓት ነው። ምክንያቱም ቆሜኩ ከማደርገው ነገር ስላልሆነ እንደዚህ ቀላቅለን ቬጂቴብሉን ከትፈን እንቁላላችንን ቀላቅለን ወደ ኦቨናችን ማስገባት ነው። በጣም ቀላል የሆነ ቁርስ ነው። ከዛ ምንወጣ ከሆነ በተለይ እኛ እስክንዘጋጃጅ ድረስ ቁርሳችን ይደርሳል ማለት ነው። ስለዚህ በጣም ቀላል ሆኖ ስላገኘሁት ብዙ ጊዜ ስቸኩል ይሄንን ወደ ኦቨን ያስገባለሁኝ። እስከዘጋጃጅ በቃ ቁርሴ ይደርሳል ማለት ነው። አዘውትሬ የምሰራው በተለይ እሁድ ጠዋት ነው። ጠዋት ላይ ቸርች ስለምንሄድ ብዙ ጊዜ ቢዚ ሆናለሁኝ። ልጆቼን ሳለባብስ ራሴ ስለብስ የተለያዩ ነገሮች ሽርጉድ ስል ሰዓቴን ለመቆጠብ ማታ ላይ አትክልቶቹን ከትፌ ያሳድርና ከዛ ጠዋት ተነስቼ እንቁላሌን ቀላቅዬ ጨው ኮሮሪማ ጨምሬበት ኦቨኔን ለኩሼ አስገብቼ ከዛ እኛ እስክንዘጋጃጅ ድረስ ቁርሳችን ይደርሳል ማለት ነው። በተለይ አትክልቶቻችንን ከትፈን ካስቀመጥን እጅግ በጣም ቀላል የሆነ ቁርስ ነው ማለት ነው። እንቁላላችን ላይ ጨውና ቆንዶ በርበሬ ያደርግበትና ከዛ በደንብ አድርጌ እንደምታዩት መታዋለሁኝ ማለት ነው። እንደውም የሚመቸው እንቁላሉን በሌላ ሳህን መተን ከዛ በመጨረሻ በደንብ አድርገን ከመታነው በኋላ ወደ አትክልታችን ብንቀላቅለው ጥሩ ነው ብዬ አስባለሁኝ። እንደዛ ማድረግ ሞር ቀላል ነው ማለት ነው። በምታዩት መልኩ በደንብ አድርጌ መታዋለሁኝ። በደንብ ከመታነው በኋላ ከጎን ቺዝ አስቀምጫለሁኝ። ማዘሬላ ቺዝ 1 ኩባያ የሚሆን እንጨምርበታለን ማለት ነው። ቺዙን ማግኘት የማትችሉ ከሆነ አለመጨመርም ችግር የለውም። ግን ቢኖረው ደግሞ እንቁላላችን በደንብ ንፍትፍት ያለ ቆንጆ የሆነ ፍላፊ የሆነ እንቁላል ይሆንልናል ማለት ነው። ካለን ብንጨምርበት ጥሩ ነው። ከሌለ ደግሞ ምንም ችግር የለውም። እንቁላሉና ቬጂቴብሉንም ብቻውን መስራት እንችላለን ማለት ነው። በምታዩት መልኩ ቺዙን ከቬጂቴብላችንና ከእንቁላላችን ጋር በደንብ አድርገን እንደዚህ እንቀላቅለዋለን። ሁሉንም ግብአቶቻችንን በደንብ ከቀላቀልን በኋላ ከዛ እዚህ ጋር የመጋገሪያ እቃ አዘጋጅቻለሁኝ። በደንብ አድርጌ ኦይል ስፕሬይ ያደርግበታለሁ ከስር እንዳይዝብን። እንቁላል በጣም እንደሚስታውቃላችሁ፣ ስለዚህ በደንብ አድርገን ኦይል ስፕሬይ ማድረግ አለብን እንዳይዝብን ማለት ነው። ከዛ ያዘጋጀነውን ግብአታችንን ወደ መጋገሪያ እቃችን እንገለብጠዋለን። ኦቨኔ 350 ዲግሪ ላይ አድርጌው ሞቆልኛል። ለ10 ደቂቃ በደንብ አድርገን እንደዚህ ካስተካከልነው በኋላ ወደ ኦቨናችን እናስገባዋለን ለ10 ደቂቃ ማለት ነው። እኩል ኩፍ እንዲልልን አየሩን በደንብ አድርገን እናወጣዋለን። ከውስጡ እንደዚህ መታ እያደረግን አየሩ እንዲወጣ እናደርገዋለን። ከዛ ወደ ኦቨናችን ለ10 ደቂቃ እናስገባዋለን። ከዛ ከጎን ከላይ የፈለግነውን ነገር መቀባት እንችላለን ዳቦአችንን። እኔ ግን አቮካዶ ነው መቀባው። ልጆች የሚወዱት በዚህ መንገድ ነው። ማዮኔዝ መቀባት እንችላለን። የምንወደውን ነገር ቅቤ መቀባት እንችላለን። ዳቦአችን የፈለግነውን ነገር መቀባት እንችላለን። የኔ ልጆች ግን ከላይ እንዲቀባላቸው የሚፈልጉት አቮካዶን ስለሆነ አቮካዶን አዘጋጃለሁ ማለት ነው ዳቦውን ለመቀባት። አቮካዶአችን እንደዚህ ካዘጋጀን በኋላ ከዛ ጨው፣ ቆንዶ በርበሬና ትንሽ ዘይት ተጨምርበትና በማንኪያ ነገር በደንብ አድርገን እናደቀዋለን ልክ እንደ ፔስት ማለት ነው።
አቮካዶአችንን በምታዩት መልኩ ካዘጋጀን በኋላ ከዛ የምንፈልገውን አይነት ዳቦ ቶስት እናደርጋለን። እኔ ለዛሬ ፍሬንች ቶስት የምጠቀመው እናንተ ያላችሁን አይነት ስላይሱም ዳቦ ሊሆን ይችላል ያላችሁን አይነት መጠቀም ትችላላችሁ ማለት ነው። ከዛ እንቁላላችንና ቬጂቴብላችን ደግሞ ደርሷል። ኮብናችንን እናወጣና ትንሽ እናቀዘቅዘዋለን። ትንሽ ከቀዘቀዘ በኋላ ከዛ በምንፈልገው ሳይዝ እንቆርጠዋለን። እንደዚህ ቆርጠን ካዘጋጀን በኋላ ከዛ ቶስት ያደረግነውን ዳቦ አቮካዶአችንን እንቀባለን። እንቁላላችንን ስንቆርጥ በዳቦአችን ስፋት ልክ ብንቆርጠው ጥሩ ነው። ይሄው ልክ እንደዚህ ሳይበዛም ሳያንስም አድርጌ እንደዚህ መልኩ ቆርጬዋለሁኝ። መልኩ ራሱ እንዴት እንደሚያምር ተመልከቱት። ጣዕሙን ደግሞ ያው ሰርታችሁ አይታችሁ ጣዕሙ ምን እንደሆነ እዚሁ ቪዲዮ ላይ መታችሁ ብትገልጹልኝ በጣም ደስ ይለኛል። በጣም ነው የሚጣፍጠው በእውነት በጣም ቀላል ስለሆነ ዝም ብሎ የማይጣፍጥ ነገር እንዳይመስላችሁ። በጣም ውስጡ እጅግ በጣም ይጣፍጣል። ልጆቼ በጣም የሚወዱት ቁርስ ነው። ይሄንን ይመስላል። በቃ በእንደዚህ መልኩ አዘጋጅቼ ጨርሻለሁኝ። ከዛ ስለሚንሸራተት ሲበላ እንዳይንሸራተት እንደዚህ ስቲኪኒ ነገር እናደርግበትና በጥንቃቄ ለልጆች በተለይ የምንሰጥ ከሆነ በጥንቃቄ እንዲመገቡ ያየናቸው ማለት ነው። ከዛ ቡና አፍልቼ ነበረ። ለቡናዬ ክሬም አድርጌ ቡናዬን እቀዳለሁኝ። በነገራችን ላይ ይሄንን ቪዲዮ የእሁድ ውሎዬን የሚያሳይ ቪዲዮ እየሰራሁኝ ነበርና ከሱ ይሄንን ቆርጬ አውጥቼው ነው። ምክንያቱም ቪዲዮ በጣም ስለረዘመብኝ ይሄንን ለብቻ በቃ ራሱን የቻለ ቪዲዮ እንዲሆን አድርጌው ነው። እሱን ቪዲዮ በቅርቡ ይዤላችሁ መጣለሁኝ። ለዛሬ ይዤላችሁ መጣሁት ስራ ይሄንን ይመስል ነበረ። እግዚአብሔር ቢፈቅድና ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።